ወዳጆቼ ሆይ ስሜት አልገፋንም የገባን ህይወት አለ ሃይማኖት አልገፋንም የገባን ህይወት አለ እኔ እንደ ሁላችሁም እንደ ሰው ኃጢአተኛ ነኝ ነገር ግን ወደ ኢየሱስ ክርስቶስ ስመለስ ጻድቅ ሆንኩኝ ዛሬ በጠይቁኝ ጽድቄ ኢየሱስ ነው ጽድቄ ያለው ደፍሬ ነግራችኋለሁ ለምን ጽድቅ ያይሌ ስራ ውጤት አይደለም ጽድቄ በኢየሱስ ክርስቶስ ስራ ውጤት በማመን ነው ወንድሞቼ ወይ እናቶቼ እህቶቼ በዚህ ስፍራ ያላችሁ ይሄ ድምፅ ዛሬ የሚጣራ ክርስቶስ ኢየሱስ ትናንትና ዛሬ እስከ ለዘላለም ሕያው የሆነው ይሄ አምላክ ወደ መዳን ቃል ይጠራችኋል እርሱ እግዚአብሔር ነው ሰው አይደለም እርሱ አምላክ ነው ሰው አይደለም ሆኖም ግን ፍቅር ታውቃላችሁ አይደለ ንጉሥን ራሱ ዝቅ ያደርጋል ፍቅሩ በቦታው ላይ እንዲቀመጥ አልፈቀደለትም ይወዳል ኢየሱስ ለዛ ነው አምላክነቱን ተወ አንተ እኮ ለቤተሰብ ምናልባት ክብርን አቶም እንተዋወቃለን ለስም ለዝና ነው የምትኖሩት የኃጢአት ውጤት ስለሆነ እርሱ ግን ስሙን አወረደ አምላክነቱን ተወ እንደ መቀማት አልቆጠረም ለምን ፍቅር ግድ አለው የማ ፍቅር ያንተ ፍቅር ለዛ ነው ዮሐንስ 3:16 ላይ እንደዛም ይለ በርሱ የሚያምን የዘላለምን ህይወት እንዲያገኝ እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል እንዴት እንደዚሁ ምንም ሳታረግ አዎ ምንም ሳታረግ ገዳም መግባት አይጠበቅብህ ወደ መላእክት መጸለይ አይጠበቅብህ የአገልጋዮች መሃል ጣልቃ ገብነት አያስፈልግህም የሰዎች ጣልቃ ገብነት አያስፈልግህም ያለ ጣልቃ ገብነት እግዚአብሔር ጋር መታረቅ ይቻላል ዛሬ እግዚአብሔርን አምልኩ እያልኳችሁ አይደለም ዛሬ ከእግዚአብሔር ጋር ህብረት እንዲኖራችሁ ነው መድረግላችሁ ብዙ አማልክት እንዲህ ናቸው እነሱ ጌታ ሰዎች ደግሞ ተገዢ ይሄኛው ኢየሱስ ግን እንደዛ አይደለም የልብ ወዳጅ ይጠጋጋል ችግርን ያውቀዋል ለምን ሰው ሆኗል ለአንተ ተሰቃይቶልሃል ለአንተ ተርቧል ለአንተ ሲባል ተገርፏል ይህ መጽሐፍ ቅዱስ ለዛ ነው ኢሳይያስ ምዕራፍ 53 ላይ እንዲህ የሚለን በእርሱ ቁስል እኛ ተፈወስን ይላል ወዳጆቼ እርሱ አንተን ሊፈውስ ደም አለህ ፍቅር ግድ አለው እርሱ አንተን ሊፈውስ ሰው ሆነልህ ፍቅር ግድ አለው እርሱ አንተን ሊታደግህ ሰው ሆነልህ ለምን ፍቅር ግድ አለው ታዲያ ለዚህ ፍቅር ምላሽ ምንድን ነው ዛሬ በሰዎች ዘንድ ልትወደድ ትችል ይሆናል ሰው ያለህን ነው የሚወደው ምናልባት ዘርህን ነው የወደዱት ሲጠጉ ወይም ደግሞ መልክሽን ወይም መልክህን ወይ ንብረትህን እናቃለን ዘመኑ ከፍቷል ሰዎች ብር ካልተሰጣቸው በስተቀር የማይንቀሳቀሱበት ዘመን መጥቷል ሰዎች እርካታን ፍለጋ መጠጥ ጀመሩ እርካታን ፍለጋ ከሴቶች ጋር ማመነዘር ጀመሩ እርካታ አላገኙ ቀስ እያሉ ወንድ ለወንድ አደጉ ሴት ለሴት አደጉ ይሄ በእግዚአብሔር ዘንድ ነውር ጸያፍ ወደ ሆነው ገቡ ለምን መጽሐፍ ቅዱስ እንዲህ ይላል እግዚአብሔርን እያወቁ እንደ አምላክነቱ መጠን ስላላከበሩትና ስላላመሰገኑት ለማይረባ አይምሯቸው አሳልፎ ሰጣቸው ይላል ሰዎች ዛሬ ከእንስሳት ላይ እንኳን የማይታይ ባህሪ በሰዎች ውስጥ ገብቷል ሰው ለአይምሮ ወደማይመች በሞራል ህይወት ውድቀት ወደ ገባበት ቦታ ገብቷል ለምን ኃጢአት ነው እርካታ በስራ ይገኝ እመነኝ እርካታ በራስህ ስራ አታገኘው በሰላም መኖር ከፈለክ ወደ ህይወት ተመለስ ይሄ ህይወት ኢየሱስ ክርስቶስ ነው አንተ ያስከው ንብረት ምናልባት ያስገድልህ እንጂ አያድንህም መጽሐፍ ቅዱስ እንዲህ ይላል ሰው ለነፍሱ የሚከፍለው ዋጋ ምንድን ነው ይላል ንብረት እንጀራ ሊገዛልህ ይችል ይሆናል በሰዎች ዘንድ ተወዳጅ ሊያደርግህ ይችል ይሆናል ነገር ግን ለነፍስህ መግዣ መንገድ ሊሆን አይችልም የትኛውም የሰው ሀብት የማንነታቸውን ነፍሳቸውን መግዛት አይችልም አንተ የሰራኸው ነገር እንዴት አንተን ያኖራል የምትሰራው ነገር እኮ ምናልባት አንተ ካላኖርከው በስተቀር እርሱ አንተን የማኖር አቅም የለው መጽሐፍ ቅዱስ እንዲነግረናል የዚህ ዓለም ገዢ የክርስቶስ የወንጌል እውነት ብርሃን እንዳያበራለት የሰዎችን ልብ አጨለመ ይላል ዛሬ ከጨለማና ከፍርድ እንድትወጣ ግን እግዚአብሔር ይጠይቃል ወዳጄ ሆይ መድኃኒት ነው ኢየሱስ ክርስቶስ የምን የኃጢአት መድኃኒት ከሞት የሚያስመልጥ ወደ ዘላለም ህይወት የሚያመጣ ስለዚህ ዛሬ አንድ ነገር ብቻ ማድረግ ይጠበቅብሃል
ኢየሱስ ሆይ እኔ አጥያተኛ ነኝ እኔ በድያለሁ አንተ ለኔ ስትል እንደሞትክ ደግሞ ከሙታን እንደተነሳ አምናለሁ አንተ ከሙታን እንደተነሳ በልቤ አምናለሁ ባፌ ደግሞ አንተ አምላክ ደግሞ አለው አምላክ መሆንን መሰክራለሁ ስትል አምላክነቱን ስትቀበል ላንተ ሲባል ደግሞ ያጥያትን ደሞስ ሞት የሆነውን እንደከፈለልህ ሲገባ የዘላለምን ይወታገኛል